በተለይ ከአፋርና ከኢሳ ጦርነት አንጻር ብዙ ወላጆች ያጡ ህፃናቶች ይገኛሉ። ኮሌጃችን ሰልጥ ነው ይወጡ ግን ስራ ያላገኙ ወጣቶችን እንደገና ጣርተን ለሁለት አመት አሰልጥነን ስራ ማስያዝ ነው። እነዚህ ሰራተኞች ምን ታስቧል? ለግብርና ትራንስፎርሜሽን መካከለኛ ባለሙያዎችን በማፍራት ለማህበረሰቡ ምን አይነት አስተዋጽኦ አበርክቷል ብለን መናገር እንችላለን? በዙሪያው ለሚገኙ ወረዳዎች በዘመናዊ አስተራረስ በእንስሳት እርባታ በመኖ ልማት እዚህ ስምምነቶች ከማን ጋር ያደረጋችሁት ፋይዳቸውስ ምንድነው? ሃይድሮፖኒክ ፋርሚንግ በሚል ከአፈር ውጪ መኖን ያለ አፈር በውሃ ብቻ እንዲመረት የሚያደርግ ሙከራም አውጥተናል። እሁድ ምሽት ከአንድ ሰዓት ከ30 ጀምሮ በአፋር ቴሌቪዥን ይከታተሉን። ፕላኔት አሳሽ